በድሬዳዋ ከተማ ከቅዳሜ ምሽት አንስቶ ዳግም ባገረሸ አለመረጋጋት አንድ የከተማይቱ ነዋሪ ህይወት ማለፉን ያስተዳደሩ የኮሙኒኬሽን ጉዳዮች ቢሮ አስታወቀ። አንዳንድ የከተማይቱ ነዋሪዎች ታዲያ የሟቾቹን ቁጥር 3 ያደርሱታል። ከተማዋ በዛሬው ዕለት መረጋጋት እንደታየባትና የንግድ ተቋማትም ተከፍተው አገልግሎት መስጠት መጀመራቸውን ጠቅሶ ከተማይቱን ተዘዋውሮ የተመለከተው ዘጋቢያችን አዲስ ቸኮል ተከታዩን አድርሶናል። ድሬዳዋ ቀዳሚው ምሽት ጀምሮ ትላንትና እስከ ከሰዓት በቀጠለው ግጭት አንድ ሰው ሞቶ ቁጥራቸው በወል ያልታወቁ በርካታ ነዋሪዎች መቁሰላቸውን መንግስት አስታወቀ። የእንቁጣጣሽ ዕለት ምሽት በግለሰቦች ግጭት የተጀመረው ረብሻ በተጠናና በታቀደ በሚመስል መልኩ እንዲስፋፋ መደረጉ ነው የመንግስት ኮሙኒኬሽን ጉዳዮች ቢሮ ተወካይ ኃላፊው አቶ ሚካኤል እንዳለ የሚገልጹት። በድሬዳዋ አስተዳደር በቀበሌ 06 አስተዳደር ስር ልዩ ስሙ ቀፊራ፣ ደቻቱና አምስተኛ ተብሎ በሚታወቁ አካባቢዎች በህብረተሰቡ መካከል ውከትና ግጭት ተፈጥሯል። የግጭቱ መነሻ በሚመለከታቸው አካላት ጠራ ያለ ቢሆንም እስካሁን ባለው መረጃ በቅጽበታዊ መነሻው ነው የተገኘው መረጃ የአዲስ አመት የዋዜ ማለት በመዝናኛ ቦታ በወጣቶች መካከል በተፈጠረ አለመግባባት የተነሳ ጸብን በተደራጀና በተጠና በሚመስል መልኩ ወደ መንደሮች አስፋፍቶ ከግጭቱ ጋር ምንም ግንኙነት የሌላቸው ነዋሪዎች ንብረት ወደ ማውደም እና ወደ መዝረፍ የተሸጋገረበት ሁኔታ ተፈጥሯል። ጸቡ የተፈጠረበት አካባቢ ወደ መደበኛ የዕለት ተዕለት እንቅስቃሴ ተመልሶ የነበረ ቢሆንም መስከረም 10 2012 ቅዳሜ ማምሻውን በተጠቀሰው ስፍራ በድጋሚ ሁከትና ጸብ ተቀስቅሷል። በተለይም በትናንትናው ዕለት ጸረ ሰላሞች ግጭቱን ወደ ሌሎች አካባቢዎች እንዲስፋፋና የብሔርና የሃይማኖት መልክ እንዲኖረው ለማድረግ ያደረጉት ጥረት በሰላም ወዳድ ነዋሪዎቻችንና በጸጥታ ኃይሉ ቅንጅት ሳይሳካ ቀርቷል። በእለቱ በኮኔልና አካባቢ የሚገኙት የኢትዮጵያ ንግድ ባንክና የብራን ባንክ ቅርንጫፎች ላይ እንዲሁም የግለሰብ መኖሪያ ቤቶች፣ የንግድ ተቋማት፣ መድኃኒት ቤቶችና ቢላል የተባለ ሆስፒታል ላይ የዘረፋ ሙከራ ተካሂዷል። የቢላል ሆስፒታል ጥበቃ የሆኑት ወይዘሮ አና ነጋሽ እንዲህ ይላሉ። በትናንትናው ዕለት ከቀኑ 7 ሰዓት አካባቢ ላይ መጡ ብቻ ድንጋይ እየተወራወሩ፣ መጀመሪያ በድንጋይ ነበር እየተወራወሩ የመጡት። እዛም በወንጭፍ መስኮቶቹን መጡ። እዛኛ ይሄን በሩን ልንዘጋ ስንል ገፍትረው አንደኛው ጓደኛዬን ጥበቃ በቦክስ በመምታት በሩን በርግደው ገቡብን። ሆስፒታል አይመታም፣ ሆስፒታል አይዘረፍም፣ የህዝብ መገልገያ ነው እንጂ ሆስፒታል አይጎዳም በማለት እግራቸው ላይ ወድቀን በሰላም መንገድ እንድንሸኛቸው አድርገናቸዋል። መስታወት ተሰብሯል ወደ ሁለት በዚህ በኩል፣ ኮምፒውተራችንም አንዱ ኮምፒውተር ተሰብሯል። በሮች ሊፍቱን በሩን ገንጥለውታል። በሩን ለመሰጥ ነበረ አገባባቸው። የአፕሮች ቢሮ አለ ገንዘብ የሚቀመጥበት፣ እሱን ለመገንጠስ ሲሞክሩ እኔ ያስኳቸው በቃ እንደዚህ በግፊያ በመሃል በቃ እንደዚህ እየተወጣጠርን እየተመታንም ያንን የመከት ነው ማለት እንችላለን። የብርሃን ባንክ ኮኔል ቅርንጫፍ ስራ አስኪያጅ የሆኑት አቶ አንባቸው ገብረ ጻድቅንም አነጋግረናቸው ነበር። ትላንትና ወደ 6 ሰዓት አካባቢ ነው ባንኩ በእርግጥ እሁድ ስለነበረ ዝግ ነበር። 6 ሰዓት ላይ በነበረው ያው አንዳንድ ግርግር በፊት ለፊት የሚታየው የባንኩ መስታወት ሙሉ በሙሉ ዳሜጅ ሆኗል። ድንጋዮች ወደ ውስጥም አልፈው ስካነራችንን ከጥቅም ውጭ አድርጎብናል። እንደገናም ደግሞ ካውንተሩንም አንድ ፓርት ሰንጥቆታል። ከሞላ ጎደል እንግዲህ የደረሰው ነገር ይሄ ነው። ጥበቃዎቹ ላይ ፍርሃት ነበር፣ ስጋትም ነበር። መሳሪያ ነበራቸው፣ ለነገሩ አልተጠቀሙበትም፣ ያው ሸሽተዋል። ከዛ በኋላ የመከላከያና የፌዴራል ፖሊስ መጥቶ አካባቢውን ሊያረጋጋው ችሏል። ከዚህ ባሻገር አዲስ ከተማ አካባቢ የሚገኙ የተክለ ሃይማኖት ቤተክርስቲያንንም ለማቃጠል ሙከራ እንደነበረ የመንግስት ኮሙኒኬሽን ጉዳዮች ቢሮ ተወካይ ኃላፊ አቶ ሚካኤል እንዳለ ይናገራሉ። ከቅዳሜ ምሽት አንስቶ በእለቱ ተከስቶ የነበረውን ድርጊት የመጋላ ሰፈር ነዋሪው አቶ ዮሴፍ እንዲህ ገልጸዋል። ከፊራ በሚባለው ያው እና ወጣቶቹም እዛ ጋር ነው የሚበዙት እና አብዛኛው ስራ አጥ ነው፣ ይህ ስራ የሌለው ነው እና እነዛን በመጠቀም በዛ ያስገቡና ድንጋይ ያስወረውራሉ የመጀመሪያው። ከዛ ድንጋይ ወረወሩ፣ የተወሰነ የሰፈር ሰውም አባረራቸው ወጡ። ከዛ በንጋታው ጠዋት ቁጥራቸው በቃ መቁጠር አችልም፣ ግምትም መገመት አችልም፣ በጣም ብዙ ናቸው። በጣም ብዙ ሆነው በዚህ በአምስተኛ ፊት ለፊት አለ አምስተኛ በሚባል ቀፊራ በሚባል ኮኔል በሚባል እነዚህ ሶስቱ የኛ አዋሳኞች ናቸው። የደቻቱና የመጋላ አዋሳኝ ናቸው። ሊገቡ ሞከሩ። የተወሰነ ቦታ ከፖሊስ ጋር ሆነን አቆም ናቸው። ከዛ በኋላ ግን መዝረፍ ተጀመረ። ዛዳ አዲስ ከተማ የሚባል አለ እዛ ላይ እሱን ተክልዬ ቤተክርስቲያን ማለት ነው ሊያቃጥሉ እዚህ እየተወራወርን እኛ እዚህ እየተከላከልን እያለ እዛ ተጀመረ። ከዛ የተኩስ ድምፅ እንሰማ ነበረ፣ ብዙ ነገሮች እንሰማ ነበረ። በጣም በጣም ኃይለኛ ነበረ። ከዛ እነሱም ተመልሰው ቤተክርስቲያኗ ደውል ስትደውል ሄደው አጠቁና መለሷቸው። አቶ ያሲን ሙክታር የተባሉ የአምስተኛ ሰፈር ነዋሪ በበኩላቸው የጸጥታ ኃይሉን ኃይል አጠቃቀም ተችተዋል። እዚህ ጋር የነበረው ሁኔታዎች በጣም አሳዛኝ ነው፣ በፖሊሲ ደረጃ ማለት ነው። እዚህ ጋር
የቦምብ ሁሉም የራሱ ኃላፊነት የነበረውን የፈጠረውን ቃለ መሐላ ቀድሞ ማለት ነው። በሲራ ረድፉ ላይ ምንም ቃለ መሐላውን ጥሷል። ሁሉም የጭስ ቦምቡን እንዴት እንደሚጠቀም ቼክአፕ ነበር ያደረገው እንጂ ህብረተሰቡን ለመበተንና ጸጥታ እንዲሰፍን ለማድረግ አይደለም። ካቢኔው ችግር የድሬዳዋ አስተዳደሮች ለውጡ ላይ ደግሞ ጫና ማድረግ ያዙት ህዝቡ ህብረተሰቡ ላይ ወርዶ እንዳልሰሩ የዚህ ሁላ ተጠያቂ እነሱ ናቸው ለጠፋዩት ለዚህ ሶስት አቶ ያሲን የሟቾች ቁጥር 3 መሆኑንም ይናገራሉ። ፖሊስ የቁጥጥር ሰሞን ተፈጥሮ በነበረው ግጭትና ዘረፋ ተሳታፊ ናቸው ያላቸው 32 ተጠርጣሪዎች በህግ ቁጥጥር ስር ውለው ክስ መመስረቱንና በስላንትና ሁለት ግጭትና የዘረፋ ሙከራ ተሳታፊ ናቸው የተባሉ ሌሎች 22 ተጠርጣሪዎችን በቁጥጥር ስር መዋሉን አቶ ሚካኤል አስታውቀዋል። በዛሬው ዕለት ከተማው አንጻራዊ ሰላም የሚታይባት ሲሆን ግጭትና ዘረፋ ማከለ የነበሩት ቀፊራ፣ ደቻቱ፣ መጋላና ኮሌላ አካባቢዎች በቅድመ ደረጃ ባይሆንም የንግድ ቅስቀሳዎቻቸውን ጀምረዋል። ለአሜሪካ ድምጽ ሬዲዮ አዲስ ሸኮል ከድሬዳዋ።